ከብት አርዳለው እናቴ ሀገር ለቤተ ክርስቲያን ነው ማርደው ያ ነገር ግን ባለ ስልጣን የለ ወንድ የለ ሴት የለ አሮጊት ሽማግሌ ብድግ ይላል ከሃያ በላይ መቃኙ አውጥቼ ቤተ ክርስቲያን ሰርቻለሁ ጓደኞቼ ካህናት ናቸው አብረውኝ የሚውሉ ካህናት ናቸው አብዛኛው ባለ ጉዳይ ለመጀመሪያ ጊዜ ሲመጣ ፍርሃት አለበት እንደውም ከመግባታቸው በፊት አንዳንዶቹ ገና እንደጀመርኩ ደብረ ዘይት ሄጄ ማለት ነው አንዷ ገባች እና ያው አንድ ክፍል ነን ያለ ነው ስትገባ እሷ የጠበቀችው ሌላ ሽማግሌ እንደዚህ በመነጽር ውስጥ አሁን ያልሆነ አገላለጽ ሲገለጽ ከሰማሁት ነገር አንዱ ስለመናፍስት አውቃለሁ የሚል አንድ ወንድም ሲገልጽ የሰማሁት ደበላልቆታል የመናፍስት አሰራር ልዩ ልዩ ነው በሞራ የሚጠነቁላል በካርታ የሚጠነቁላል በእጅ መዳፍ የሚጠነቁል በጠጠር የሚጠነቁላል መንፈሱ ገብቶበት ራሱ መንፈሱ ገብቶበት አንደበት አድርጎ የሚናገርበት ይሄ ወዳጃ ወይንም የወቃቢ አሰራር አለ እና ልዩ ልዩ ነው ግን እዙ አንድ ነው ጭንቅላቱ የሚወርደው ያው ካጋንት ነው እና እሱ መጋኖ እንዳንተ በቃ አንተ እንደምታረገው እንደውም ያኔ ከረባስ ሳላረግ አልገባም እና ገብቼ ቁጭ እንዳልኩ መጣች ገባች በጣም ዘመናዊ ሰው ነች በኋላ እንዲህ ታያለች አባትህን ትጠራልኝ አለች ማንን ጋሽን ልጥራልሽ አታውቂያቸው አረባክቸው ኩያለሁ ጥራልኝ በስንት መከራ ጠዋት የመጣው ምናምን ትለኛለች በኋላ የሚያስተናግድ ልጅ አለኝ እባክህን ጋሽን ጥራላት በኋላ ልጁ ይስቃል በኋላ ነገርናት እና ሲጠብቁ በኋላ ተብላ ዘና ብላ ያናገረችኝ ደነገጠች እሳቸው ናቸው አላት ማለት አንቱ አንቱታውን ታጅጎደጉደው በጣም ይቅርታ ምናምን በቃ ቀይነ ፊቷ ቲማቲም ነው የመሰለው እና እዚህ መንበርከክ የለም ግን ሲገቡ አንዳንዶቹ ከዛ ጋር ስለሚያያዝባቸው ሲገቡ የሚሳለው ተነስላለሁ ማለት አልወድም በባህሬም እኔ በሰው ላይ ከፍ ብዬ መታየት ድሮም አልፈልግም እኔ ከምናገረው ደግሞ ትህትናዬን ሰው ቢመሰክር ይሻላል ካም ጎኖች ነበሩ ማለት ምንም እንኳን ባጋንንት አሰራር ውስጥ ብሆን በማህበራዊ ኑሮዬ እንደዚህ ነኝ በእርግጥ ምንድን ነው አሁን ለምሳሌ ልክ የምገባው 12 ሰዓት ግፋቢል 1 ሰዓት ከዛ በፊት ህዝቡ ገብቶ ይቆያል ከዛ የተቀመጠው በሙሉ ቆሞ ነው ሰንጥቄ የሚሄደው እግሬ ሁሉ ነው የሚተሳሰረው ባለ ስልጣን የለ ወንድ የለ ሴት የለ አሮጊት ሽማግሌ ብድግ ይላል እና በቃ በጣም እሳቀቅ ነበር እንጂ ይሄ የመስገድ ነገር እዚህ የለም ያው እዚህ ገባ እንደ ማንኛውም እንደ ህክምና አይነት ነገር ነው እና የሚሆነው አብዛኛዎቹ እንትን ይሉልኛል ከስራ ውጪ ባለ ህይወቴ ግን ከማንም ጋር እንደ ልቤ ነው መሆኑ በርግጥ ሰርግ ቤት አልሄድም ጊዜ የለኝም ለቅሶ ቤት አልሄድም ነበር ከማህበራዊ ኑሮ ውጪ ነኝ ሌላ ቤተሰቡ ወኪል ምናምን ይሄዳል እንጂ እንደዛ አይነት ነገር ግን መንፈሱ ከልክሎኝ አይደል መንፈሱ የሚከለክልበት ጊዜ አለ የሚከለክለው ግን እኔ ወደ ሆራ በሚሄድ ጊዜ የመንጻት ጊዜ አለው 7 ቀን ሊሆን ይችላል ግንኙነት አታረግም 3 ቀን ሊሆን ይችላል የሚከለክሉ ድግምቶችም አሉ ቤትም ውስጥ ሊከለክል ይችላል ሬሳ ወጣበት ቤት ላትገባ ትችላለህ አልኮል ላትቀምስ ትችላለህ እንደዚህ አይነት የሚከለክሉ ስራዎች አሉ በነዛ ካልሆነ በስተቀር የትም ቦታ ገባ ነበር እንደውም አንዳንድ ቦታዎች ውስጥ አንድ ቦታ ደብረ ዘይት ውስጥ በጣም ምቀርበው ጓደኛዬ ነበር ግሮሰሪ ያለው እዛ ቤት ውዱድ በቃ ገባለው እኔ ስገባ ባልነው ነው የሚገባው የገባው በሙሉ ነው የሚጠጣውና በማህበራዊ ግንኙነቴ አሁን አባታችን ነው የሚሉት ከተማ ውስጥ ያሉ እነዚህ ስራ የሌላቸው ልጆች አባታችን በቃ ሰጣለሁ የምሰጠው ግን ያለ እውቀት ዝም ብዬ አሁን አንድ ሰው ብር ከምሰጠው ከዚህ ከችግሩ የሚላቀቅበትን ነገር አሁን ቢኖረኝና ባገኝ ማድረገው እንደዛ ነው ለካ እያጣው አንድ ጓደኛ ይስቅብኝ ነበር በቃ እነዚህን ልጆች እኮ ጨረስካቸው 100 ብር ከዛሬ 78 ዓመት በፊት ብዙ ነገር ይሰራል ምግብ በልተው ይጠጡበት ሰው ጋብዘው ማለት ስለዚህ ልጆቹን እኮ እየገደልካቸው ነው ይለኝ ነበር በቃ አለቃቀምካቸው እኮ የደብረ ዘይትን
ልጆች ላይ ነበርና አሁን ግን በውቀት ባደርገው ሁለተኛ እምሰጠው ኃጢያቴ ይቀነስልኛል በሚል አስተሳሰብ ነው። ይሄ ሮንግ። በመጀመሪያ መቅደም ያለበት መንገዴን ከእግዚአብሔር ጋር ማስተካከል እንማልሄድበትን ገዳም ጠይ በመሄዴ ኃጢያቴ ይቀነስልኛል ይቀረፍልኛል የሚል እምነት ነበረኝ። ሁለተኛ ለቤተ ክርስቲያን እረዳለሁ። ቤት ድረስ እየመጡ ለቤተ ክርስቲያን ማሰሪያ የሚጠይቁኝ በደብዳቤ ነው። ደብዳቤዎች አሉኝ አሁን ድረስ የተቀመጡ። በቀደም የሆነ ሰነድ ፈልጌ የብዙ አብያተ ክርስቲያናት ደብዳቤ አለ። በደብዳቤ ነው የሚጠየቀው። ወደ እናቴ ሀገር ደግሞ አዲስ መቃኞ የሚወጡ ከሀያ በላይ መቃኞ አውጥቼ ቤተ ክርስቲያን ሰርቻለሁ። ግን ያ ለእኔ ምንም አልጠቀመኝም። ከዚህ ነገር ሊያወጣኝ አልቻለም። እሄዳለሁ፣ በአመት ከብት አርዳለሁ። እናቴ ሀገር ለቤተ ክርስቲያን ነው የማርደው። ያ ነገር ግን ከጋሪው ፈረስ ሆነ። መልካም ስራ ጥሩ ነው። መልካም ስራ ግን በመጀመሪያ የእግዚአብሔርን መንገድ ይዞ ነው። አሁንም እነግረው በዚህ ስራ ውስጥ ላሉ ለሌሎችም መልካም ስራ ጥሩ ነው። ነገር ግን ከእግዚአብሔር ጋር ታርቆ ከክፉ ስራ ተመልሶ ነው ቤተ ክርስቲያን መከታተል የሚቻለው። በጸጋው ታቅፈን በጸጋ ውስጥ ሆነን በጽድቅና በቅድስና እስካልሆነ ድረስ ብር ብንሰጥ እንዲሁ እንደበተነው ነው መቁጠር ያለብን። እና አደርግ ነበር። ቤተ ክርስቲያን እሰማለሁ፣ ችግር የለብኝም። እዛም የምኖርበት ከተማ ብዙ መናገር ይቻላል፣ አደርጋለሁ። ጓደኞቼ ካህናት ናቸው፣ አብረውኝ የሚውሉ ካህናት ናቸው። ምንም ችግር የለም። እንደ ባለ ቃቢ እንዲህ የሚሸፈነው የምካለለው ወይንም እንቁላል አልበላም ፍየል አልበላም ምንም የምለው ነገር አልነበረም። ይሄ በድግምት ከኔ ውጭ በሆነ ኃይል በአጋንንት ኃይል ድግምቱን ነው የምሰራው። ሁለተኛ እዚህ ላይ አንድ የተገለጸ ነገር አለ፣ ህዝቡ ሊያውቅ የሚገባው ተዋርሶ አይለቅም የሚል አባባል የሆነ ቦታ አይቼ ነው። ተዋርሶ ራሱ በመጀመሪያ ምን እንደሆነ አለማወቅ ነው። ተዋርሶ አጋንንት ማስገባት አይደለም ወደ ሰውየው። ተዋርሶ ሰውየው አሰራሩን ለሚቀጥለው ጄኔሬሽን ወይንም ለመስራት ለሚፈልገው ሰው እንዴት እንደሚሰራ በአግባቡ ማሳየት ነው። በድግምት የሚሰራ ደብተራ ወይንም ሌላ ጠንቋይ በድግምት የሚሰራ መንፈሱ ገብቶበት የሚናገረው ነገር የለም ከሚደግም በስተቀር። ይሄኛው ግን መንፈሱን ነው በውስጡ። አሁን ለምሳሌ በውቃቢ የሚያምን እኔ ቤተሰብ ካለኝ አጋንንቱ መንፈሱ ያረፈበት አንድ ሰው ላይ ይገባል መንፈሱ፣ ወይ ሰውየው በህይወት እያለ ወይንም ሰውየው ከሞተ በላይ መንፈስ ሊገባበት የሚችለው ነገር ተዋርሶ አይደለም። ይሄ የመንፈሱ ምርጫ ነው። እሱ በወቃቢ መስመር ያለ ነው እና አጥርተን ሳናቅ ህዝቡን ባናወናብደው። ሁለተኛ ነገ ከዚህ አሰራር የሚወጡ ሰዎች አልተላቀቁም ብሎ አፍ ሞልቶ መናገር ከፍተኛ ስህተት ነው። እግዚአብሔር ኃይል የለውም ብለን ነው እየተናገርን ያን። እግዚአብሔር የማዳን ኃይል የለውም እያልን ነው። እኔ በግልጽ ነው የምናገረው። እኔ በክርስቶስ የዳንኩ ሰው መሆኔን ውስጤ ይነግረኛል። ለምን? ቀደም ሲል አደርገው የነበረውን ነገር በራሱ እንደ ሰው እንኳን ብናስበው መጥላቴ ዜር ኢስ ሳምሲንግ አንድ ነገር በእኔ ላይ ተካሂዷል ማለት ነው። ይሄ የሚታይ ነገር ነው። ጴጥሮስና ዮሐንስ በዘጠኝ ሰዓቱ ጸሎት በወጡ ጊዜ ያሽባ ዓለም ማለት እዛ አገር ያለ ሰው ሁሉ ያውቋል። ያንን አዳኑት። ሰው ግራ እስከሚጋባ ድረስ ካህናት ምንድን ነው ያሏቸው? ሰዱቃውያንና ፈሪሳውያን በምን ስም በምን ይሄ ሽባ ነበረ የስ እናውቀዋለን፣ በምን ስም ዳነ፣ በምን ስምና በማን ስልጣን ነው ያሏቸው። ነገሯቸው። በቃ ያ ነው እኔን የሚያዳነኝ ይህ ስም ነው። ልትቀበል የምትፈልግ ሰው ካለ ተቀበል። በቃ እኔ ይሄንን ሁሉ ብር አልተውክም የሚል ካለ መጥቶ ማጣራት ይችላል። ይሄንን እውነት ሊውጡት ይገባል። በቃ በክርስቶስ ኢየሱስ ስም ድኛለሁ። ይሄንን እውነት ነው የምናገረው። ለምን ማን ነው ዛሬ 70-60 ሺህ ብር በቀን በላይ የሚተው? መጥቼስ ማን ነው የሰጠኝ? እኔ ከምሰጥ በስተቀር ወደዚህ መጥቼ እኔ ከምሰጥ በስተቀር ካገኘኋት ነገር አስራት ከምሰጥ በስተቀር 5 ሳንቲም በእኔ ላይ የጨመረ የለም። በጌታ ፊት ነው የምናገር።
በሰበይ ከሚኖርበት ስታንዳርድ ወርደን ነው እየኖርን ያለነው። ፍቅሩ ነው እና ይሄ ሊገባው የሚገባው ሰው ይግባው። በቃ ካልገባው ደግሞ እስቲ ዝም ይበል። አሁን ወጣችሁ ወደዚህ ነገር ካልገባችሁ እናንተ አልተላቀ አይባልም። የእግዚአብሔርህን የእግዚአብሔር አሰራር ልዩ ልዩ ነው። እውነት ደግሞ እውነት ነው። በአይን የሚታየውን የዛን ሽባ ነገር ምንም ማድረግ አልቻሉም። የእኔ ነገር እንደዛ ነው። ሄደው ይጠይቁ። በደብረ ዘይት ውስጥ ስሰራ ነበር። ስለዚህ ይሄንን እውነት ማወቅ የሚፈልግ ካለ ካምፕ ሳይፈልግ ሄዶ ያጣራ። በምን ስም ዳነ ነገርኩት። ይሄንን መቀበል የሱ ፋንታ ነው። አለመቀበል እሺ፣ ሌላውን ካምፑን ቢተው ካጋንንት ስራ የማይደግፍ ካልሆነ በስተቀር ወይንም የዚህን አሰራር መጋለጥ የሚጠላ ካልሆነ በስተቀር እኔን ማን ሊቃወመኝ ይገባል? ልታበረታቱኝ ይገባል። እኔ አንድ ሙስሊም ወንድም ከእንግሊዝ ሀገር ደውለው ነግሬው ነበረ። ስለዚህ ስለ ዩቱብ ይሄ አለ፣ ይሄ የሃይማኖት ጉዳይ አይደለም። እኛም ውስጥ የሚያስጠነቁል አለ። የሃይማኖት ድርጅቶችን ጠራና ክርስቶስ የድርጅት አይደለም። ቅድም አሳይቻለሁ፣ የትኛውን ክርስቶስ እንደምትከተል እወቅ። ክርስቶስ አንድ ነው። የመጣ በመስቀል የሞተ ለኃጢአቴ የሞተልኝ ዳግም ደግሞ ለፍርድ የሚመለስ ክርስቶስ አንድ ነው። የምከተለው እሱን ነው። እኔ ወይ የጴንጤ አይደለሁም ወይ ኦርቶዶክስ አይደለሁም ወይ የካቶሊክ ነኝ ብዬ ካታጎሪ አላረግም። በዛው ስህተት ይሰራል፣ ሊኖር ይችላል። እኔ የምማቀው አለ። ቀደም ሲል በነበርኩበትም ውስጥ የሚሰራ ስህተት ሊኖር ይችላል። ያንን ደግፌም ተቃውሜም አልናገርም። ለምን? እኔ እውነትን የደረሰብኝን ከራሴ ህይወት ተሞክሮ ለሌላው ማቅረብ ነው። ከዛ መማር የዛ ሰው ፋንታ ነው። ይሄ መሳበኗ ያሰራ ሰው እንዲሁ አይደለም። እግዚአብሔር ሲባርክህ ምንም የምታረገው ነገር ከምስጋና ከአንደበት ምስጋና ውጪ ምንም የምትከፍለው ለእግዚአብሔር ነገር የለም። እዚህ ጋር ግን አጋንንት ይሰጣል ይሰጣል። አንዲት እህት ከተራ ቅቤ ስራ ተነስታ ያው አሁን ወደ ጌታ መታለች። ከተራ ቅቤ ስራ የተነሳ ወደ ጅንካ ነው ያለችው። ቅቤ ስራ ተነስታ ኤፍኤስአር 2 አደረገች እና እና ደንበኛ ነች፣ ቤተሰብ ነች፣ ጥሩ ሴት፣ የዋህ ነች፣ ደግ ነች። እና እኔ እንግዲህ ድንገት ወጣሁ። በነገራችን ላይ እኔ ስወጣ ከራሴ ጋርም አልተማከርኩ። ልውጣ ወይ ካልኩሌ ግን ለመውጣት ካልኩሌሽን ነበረኝ። አጠራቅሜ ጥሩ ድርጅት ወይ ፋብሪካ ነገር ወይ በቂ ገንዘብ አድርጌ እወጣለሁ። ስወጣ ግን እኔ የዘላለም ህይወት ፈልጌ እወጣለሁ ብዬ አይደለም እቅድ ያደረኩት። ከዚህ ይሄ ስራ መጥፎ ነው፣ ብሞት ወደ ሲኦል እገባለሁ የሚለው ድፍን የሆነ አረዳድ ዛሬ ግን ስገባበት ለካ ዝርዝርና አስደሳች እረፍት የሚሰጥ ነገር ነው። ግን እኔ ዝም ብዬ ከዚህ ስራ በወጣ እረፍት ማገኝ መስሎኝ በዛ ካልኩሌሽን ውስጥ ነበርኩ። ነገር ግን ድንገት ነው፣ ድንገት እየሰራው ሳለ ሐዋርያው ሲሳይ ይባላል። አብራው ደግሞ ፓስተር ምንዳይ ትባላለች። አሁን በቅርብ ነው የሞተችው። ድንገት መጥተው ይህንን ምስክርነት ሲሰጡኝ ምንም አልወሰንኩም። በዚህ መንገድ እወጣለሁ ብዬ አላሰብኩም። እና ብዙ ችግር ተፈጠረ። የብዙ ሰው ቤተሰብ በዚህ አሰራር ውስጥ የነበረ ቤተሰብ ግራ ተጋብቶ አሁን የሰው አረዳድ መሳበ ነዋይ ሲባል አንዳንድ ሰው ይመጣና ምን ይለኛል? ብር ፈልጌ ነው ይላል። እንዴት ስትለው፣ በቃ እኔ ሳጥን ውስጥ አሁን እኔ የሰማሁት ምን ሰማህ እለዋለሁ። ሳጥን ተይዞ ይመጣል። ሳጥን ውስጥ የሆነ ነገር ይከተታል አለ። ምን ይከተታል ስለው፣ ግማሹ አውሬ ይገባል አለ። በምን በክሬን ነው? ዘንዶ ስጡኝ የሚል አለ። ዘንዶ ስጡኝ። እና እንደዚህ አይነት ነገር አረዳድ ያላቸው አሉ። እና ምንድን ነው የምትፈልገው ሲሉ፣ በቃ እኔ ጠዋት ስከፍተው 100 ብሩ 1000 ብር 1000 ብሩ እንደዛ ይባዛል። ሰማህ አልኩት። የሚባዛ ቢሆን እንደሱ እኔ ከአንተ ጋር አልጨቃጨቅም። እኔ እዚህ እንቅልፍ እያጣው ስደግም አልኖርም። ለራሴ እያተም ኮጠቀም ነበር። በቃ ይሄ እናረጋለን የሚሉ አሉ። ወደፊት በመጽሐፌ ላይ ይሄ ሁሉ የከተማ ህዝብ ያልተበላ የለም። አንድም ታሪክ በቅርብ የማውቀው ነገር አለ ማለት
ብር እንደዚህ እናባዛለን ብለዋቸው ሳጥን ውስጥ ያላቸውን ብር በሙሉ ከተው አዋቂ ነው ወይ ከክፍለ ሀገር የመጣ ደብተራ ነው ተብሎ እንዴት አድርገው እንዳጭበረበሯቸው ወደፊት ገልጸዋለሁ ብያለሁ። እንደዚህ አይነት ለመማሪያ የሚሆኑ ለይቼ ያወጣኋቸው ለጊዜ 200 ገጠመኞች አሉኝ። እሱን በመጽሐፍ አሳትመዋለሁ። እንደዚህ ይልሃል። ነገር ግን እንደሱ አይደለም የሚሰራው። ኖሃው አለው ይሄ ሰውዬ። አሁን በሳጥን የምትለዋን ነገር ይዟታል፣ ሳጥኗን ይዟል። ነገር ግን ሳጥን ውስጥ ምን እንደሚከተት አጋነው ነግረውታል ወይንም አጣመው ነግረውታል። እና አንድ ሰው መጥቶ በመጀመሪያ ደረጃ እንዲሁ ምሳ በነዋይ አይሰራም። ገበሬ ከሆንክ በእርሻ፣ ነጋዴ ከሆንክ በንግድ፣ ሁለተኛ ደግሞ የመንግስት ስራ ካለው ለተከታታይ ብቃት ላለው ሹመት ሰውየውን ማሳጨት ነው። ይሄ ነው ለሹመትም ሌላ ነገር አለው ማለት ነው። እና እርግጥ ነው በሳጥኑ ውስጥ የሚሄድ ነገር አለ። በሳጥኑ ውስጥ የሚሄደውን ነገር ግን ሌላ አይነት ነው። እጽ አለ፣ ሌላ አለ ተሰርቶበትም። ይህንን ብገልጸው ሌሎች ደግሞ ውስጥ የሚሄድ ነገር አለ፣ ግን ያው የተደገመበት ነገር ነው።